ከዚህ ሰዓት ጀምሮ ያገኘሁትን ሁሉ አንቺ ጋር አንድ አደርጋለሁ። ለዚህ ምስክሬ አብ ወልድ መንፈስ ቅዱስ ነው። ተክለማርያም ሆይ ይህ ወለተ ኢየሱስ ባል ትሆነኝ ዘንድ አንተን አጨው ዘማጀቴ ምልክት ሊሆን ከለበት ሰጠሁ። ስለዚህ ከዚህ ጭቀን ከዚህ ሰዓት ጀምሮ ያገኘሁትን ሁሉ ላገኘሁትም አንተ ጋር አንድ አደርጋለሁ። ለዚህም ምስክሬ አብ ወልድ መንፈስ ቅዱስ ነው። የፈጠርከው የምታጽናናው ረዳት አድርጌ የሰጠው ጌታችን እግዚአብሔር ሆይ፣ አሁን አንተ ለእነዚህ ለሙሽራውና ለሙሽራይቱ አብራክ ናቸው። ዛሬ ለአንድነታቸው በደል በምትሆን ቃል ኪዳን እንድናደረካቸው ለአንድነታቸው ምልክት ቀለበት እንደሰጣቸው ተሰም ብለሆነች አንድነት አውቃቸው። በስምምነት አንዱ ወደመሆን የሚደርሱበትን ምክር ግለጽላቸው። በፍቅር አስናቸው። ፍቅር አንድነትን ሰጣቸዋለሁ በላቸው። አንተ ሁላችን ሰላም ነህና ሰላምን ስጣቸው። እኛም ከአንድ ልጅና ህይወት ከሚሆን ከመንፈስ ቅዱስ ጋራ ለአንተ ስካራ ይመስልን ብለን ፍቅርና ምስጋና እናቀርብላለን። ዛሬ ከሰወቱን የዘላለሙ አሜን። ያለ ተቀደሰ ነው ዘን ከተሰከረ ሳን ከልቡ ማለት ሰው የሆነ እግዚአብሔር ሆይ ወንድ ተሰደራን እንዲሆን ያዘዝ ካንተነና አቤቱ ዛሬ ለነዚህ ለባሮች ያለበት ነው። ወደ አንተ ልብ ይነሩ ከተበቋ አድርጋቸው። ፈጣሪያችን ሰው ከምድር የፈጠርከው አንተ ነህ። ሕይወትን የምታድል ፈቃድን ደስ ያሰኝ ዘንድ የባሮችን የተቀበላለንና ወለተ ኢየሱስን አንተ አንድነታቸውን ያለ አንዳች መሰራትን ፈጽም የሰው ዘርም የመዛዘን የወለትንና ሴቶችን ልጆችን እንድትወልድ ሴትን ከጎኑ የፈጠርክ አንተ ነህ። ዛሬም አቤቱ የባሮችን የተከማርያምንና የወለተ ኢየሱስን አንድ መሆን በአንድ በምታበዛ ቸርነት ባዙ ዘንድ የተባረከ ዘርንና ተብሎ ማምለክ ሰጠመኖርን በግሮመስራትን ስጣቸው። በፈቃደ ስጋ በፈቃደ ነፍስ አንድ እንዲሆኑ አንተን መፍራትን አሳድርባቸው። ከአንተ ጋር ከመንፈስ ቅዱስ ጋር ለሱ ክብር ሰፊ ለዘላለም የሚገባው የጌታችን ከኢየሱስ ክርስቶስ ካንተ የሚገኝ የሆነ በረከት አድላቸው። ጌታችን አምላካችን ኢየሱስ ክርስቶስ ሆይ ሰማይን በባርክ ያስጌጥ፣ ምድርን አይረግዝ በሆነ በሚያፈራ መባ ያሳምር፣ ሰማያትን ለሰው የሰጠ ምድራዊ ምረፍት ስጣቸው። አሁንም ደግሞ አንተ ሰው የምታፈቅር ቸር ሆይ ይህንን የቀረበ ወደ ስጥራ አረክልን ዘንድ እንለምናሃለን።
እንደምንም ስለ ሁለቱ ማረጭ ግዳጅነት የደስታ የክብር የመላእክት ሲሆንላቸው ዘንድ የደስታና የአሴት ምድር ሲሆንላቸው ዘንድ በነፍሳቸውም በሥጋቸውም በመንፈሳቸውም ንጹሐን እንዲሆኑ ጠብቃቸው። ጽድቅን በመሥራት የሆናቸው የንጽህና የሰላም የጤና ልብስ ትሆን። የሰማይና ምድር በረከት ስጣቸው። የቀናውን ነገር በመሥራት ባለጸጎች አድርጋቸው። ጌታቸውን ሁሉ ከበረከት ሁሉ ሙላ። በየጊዜው ሁሉ ፈቃድን ለመሥራት የበቁ አድርጋቸው። አንተ ሩሩ ነህና ቸርነትን የበዛ ነውና ቸር ከሚሆን አባት ጋር ክብር ይገባል። አንተ ትክክል መሪ ከሚሆን ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። አቤቱ ያልበቃን ኃጢአተኞች ወደምንሆን ወደኛ አምነት ስማንን የባሮችን የተክለ ማርያምና የሁለት የወለተ ኢየሱስን አንድ መሆን አጽና። ከክፉ ነገር ሁሉ አድናቸው፣ ረጅም ዕድሜ ስጣቸው። እርባ በጸጥታ በትዕግስት ያልኖር ያለበደል ይሆኑ ዘንድ ፈቃድ ሊፈጽሙ ዘንድ የልባቸውና የሕሊናቸው ማይ አምና ዘወትር ፈቃድን ሊፈጽሙ ዘንድ አንተ ይቀርባለህና ወዳንተ ለሚጮሁት ሁሉ ይቅርታ በዛ ነውና ስግደት ክብርና ምስጋና ለአንተ ናገባለ። ጌታችን አምላካችን ሆይ የመድኃኒታችን የጌታችን አምላካችን ኢየሱስ ክርስቶስ አባት ወይና ፍሬቅባት ካህናትን ነገሥታትን ነቢያትን የቀባ ሰውን የምትወድ ቸር ጌታ ሆይ ወደ አንተ እንለምናለን፣ እንማልዳለን። ይህንን ዘይት ባርክልን ዘንድ ይህ ዘይት ባሮችን ተገናለውንና ወልደ ኢየሱስን የሚያከብር ዘይት ይሆን፣ የጽድቅና የፍርድ መሳሪያ ይሆን፣ የማይጠፋ የቅድስና ቅብ ይሆን፣ የማይጠወልም መልክና የሥጋ ብርሃን ይሆን፣ የጥቅና የደስታ የወለድን ሀብት ይሆን፣ የጠላትን ሥራ ሁሉ የሚነሳ ይሆን፣ ልብሳቸውንና ሥጋቸውን ልቡናቸውን የሚያድን ይሆን፣ ወደ ስግናና የመልካም ሥራ ፍሬ የሚሰጥ ይሆን። ክብር ምስጋና ለተቀደሰው ስሜ ይሁን። አንድ ልጅ አንተ ትክክል ከሚሆን ሕይወትን ከሚሰጥ ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። ቡሩክ እግዚአብሔር አብ የኩሉ ዓለም አምላክን ወቡሩክ ወልደ እግዚአብሔር ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዕየ ወመንስየ ኩልነ። ቡሩክ እግዚአብሔር አብ የኩሉ ዓለም አምላክን ወቡሩክ ወልደ እግዚአብሔር ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዕየ ወመንስየ ኩልነ። ቡሩክ እግዚአብሔር አብ የኩሉ ዓለም አምላክን ወቡሩክ ወልደ እግዚአብሔር ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዕየ ወመንስየ ኩልነ። ስብሐት ወክብር ይገብሩ ለስሉስ ቅዱስ አቡ መንፈስ ቅዱስ ስድስት ሩይ ሁሎ ጊዜ ዜኔው ዘፈሪም ወላለም አለም አሜን። ርኅራኄ የማይቆጠር ቸርነት የማይነገር የኃያል ፈጣሪ እግዚአብሔር ሆይ ልመናችንን ተቀበል። ባሮችን ተክለ ማርያምና ወልደ ኢየሱስን ተሰጋ አጎናጽፋቸው። አንድነታቸውን አጽና። ጋብቻቸውን በንጽ ጠብቅ። እኛም ከነሱ ጋር በረከት ያድርብን ዘንድ ቅዱሳን መላእክት ጠብቀን ልመናችንን ቀድሳ አድርስ። አቤቱ በቸርነት ገናንነት የስለላችን ብዛት አጥፋ። ጻድቃን በሚኖሩበት በእርሱ ቦታ ይኖር ዘንድ በመንግሥተ ሰማያት መኖርን ስጠን። በአንድ ልጅ በጌታችን በኢየሱስ ክርስቶስ ያደግን የትነት ሰይድ ለአንተ ገንዘብ የሚሆን ዛሬም ዘወትርም ለዘላለሙ አሜን። ሁሉን የያዝ ካለሙት ግሎት የነበር ከጣሪያችን እግዚአብሔር ሆይ እናመሰግናለን። ጥረታትን ይበዛል
ዮሴፍን የጠበቀው እሱም ማስነድ የሰጠው እሱም ጀምር ሳለ ሁሉ የነገረው አንቺ ወሰማን ዘንድ አስረድን ዘንድ እንመናለን በኋላ ዘመን በቅዱስ ቅዱሳን በሚማራያ ከወንድ ሊወደድ ለሰውም የደግናሚሆን አንቺ ወሰማን ዘንድ እንመናለን በቃና ዘገድና ሰብ የተገኘ ያንንም እንዳብቻ ለማድረግ ያንንም እንዳብቻ ለማድረግ አሁንም እንዳብቻ ባር አንቺ ወሰማን ዘንድ አስረድን ዘንድ እንመናለን ማለዳለን በስልጣኑ አሁን ወንድያዩ ለተጃለበት ይህን የተማረንና ወለተ ኢየሱስ ለባሮችን ያብቻ ባር የሰላም የደና የፍቅር ያብቻ ለግላቸው አብቃቸው አሜን።